እንዳትፈሩ ማንንም እንዳትፈሩ በግብረሰዶም ዙሪያ ከማንንም ጋር ድርድር የለንም ማንንም መፋታ አስፈልገን ሐምሌ 21 ትብርት ሚኒስተሯ ዴታዋን አናግረን አዳራሽ ተፈቅዶልናል በስብሰባ ማዕከል 6 ኪሎ ፕሮቴስታንት ቴሌቪዥንም ላይ ቀርቤ ተናግሬያለሁ ትልቅ ፍራ እየሰሩ ነው አብረውኝ አሁን የሙስሊሞች ዋና ያገኘው የመንግስት ሚዲያ ጉሮሮ ታንቋልና ስለ ገብረሰዶም ማውራት አይችልም እንደውም አንዳንዶቹ ማስፋፋት ነው ይላሉ አንመጣም ይላሉ በጣም ያሳፍራል ግን የግል ሚዲያ በዚህ 10 አመት ትልቅ ዋጋ ከፍለው ከኔ ጋር ያያገለግሉ ነው ያሉት ከሀገር ውስጥ ከውጭ ያለው ሚዲያ ለሽ ዛሬ ኢትዮጵያ በጣም ደስ ይበልሽ ዛሬ ኢትዮጵያ በተባለ ጊዜ አረጀ በጸሎት መቃረ ይወሳል ዜና ገዳማት ደረጀ ብለዋል ደጋማኑ መልእክት ይዘው መጥተዋል እማ ሆይ የዋልድባ ገዳም ሰቋርም እያሉ አሁንም ሰዓሊ ናቸው ገዳማትና ቤተክርስቲያናትን ስዕል እየሳሉ የሚረዱ ናቸው አመስግኑት ይህን እግዚአብሔር በደንብ ከዛ መግቢያው ያስከዱት ፕሮጀክት ኦፍ ስተካከላ ሰዓት ከመቆጠብ አኳያ ከተታ ክቡራን አባቶቼ እንዲሁም ምእመናንና ምእመናት እንዴት ዋላችሁ? የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። አባታችንም ታላቅ ወንድማችንም ሊቀመዘምራን ኪነጥበብ መግቢያው ላይ እንደተናገረው በተለይ በዚህ በመንበረ ጸባኦት ቅዱስ ሥላሴ ካቴድራል እኛም እዚህ ተወልደን እዚሁ አድገን እዚሁ ስናገለግል ስለነበረ ያለውን እውነታ ቅድም ገልጾልናል። በእድሜና በጤና አሁንም እንዲጠብቅልን የአምላካችን የእግዚአብሔር ቅዱስ ፈቃድ ይሆንልን። እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገራችን ያበረከተችው አስተዋጽኦ ምንድነው በሚል ርዕስ
በሃያ ደቂቃ ውስጥ ይሄንን እንድገልጽ ነው የተነገረኝ። እንደ መሰረቱ ከዚህ በኋላ ብዙ መራግብሮች ስላሉ እንደው ሊቀ ትጉሃን ደረጀ ነጋሽ ሳይቀየም ሌላውን መራግብር እንዳንሻማ ወደ ሌላው መራግብር እንድንሄድ ስለፈቀደ አንዳንድ ብቻ ነጥቦች ተናግሬ 20 ደቂቃውንም ሳይሆን ያው ካለው ሰዓት አንፃር የተጀመረበት ሰዓትና አሁን ያለንበት ሰዓት እኩል ስለማይመጣ እኔ 20 ደቂቃው ሰርኩ ማለት እንደገና ደግሞ ሌላ ተጨማሪ ሰዓቶችን መውሰድ ስለሚሆን አንዳንድ ነጥቦች ብቻ ተናግሬ አጠቃላለሁ። ምክንያቱም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ለሀገራችን ለኢትዮጵያ ያበረከተችውን ታሪክ መግለጽ ማለት እንኳን በሃያ ደቂቃ በሃያ ዓመት አያልቅ። 3000 ዘመናት ያላት ሀገር እንደውም ነጮቹ 5000 ያገቡታል። ቅድም እዚህ ላይ እንደምትመለከቱት ከገለቦና እስከ ህገ ወንጌል ታሪክ ያላት ከአምልኮተ እግዚአብሔር ያራቀች ሀገር ኢትዮጵያ። ኢትዮጵያና የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የአንድ ሳንቲም ሁለት ገጽታዎች ናቸው። ኢትዮጵያ ስትነሳ ቤተክርስቲያን፣ ቤተክርስቲያን ደግሞ ስትነሳ የግዴታ ኢትዮጵያ የምትነሳ ስለሆነ ከ35 ሺህ በላይ ገዳማትና አድባራት ያላት፣ ከ400 ሺህ በላይ ካህናት፣ አገልጋይ ካህናት ያላት፣ ከ44 በላይ አህጉረ ስብከትና በብዙ ሚሊዮን የሚቆጠር ተከታይ ያላት ቤተክርስቲያን በሃያ ደቂቃ የምትተረጎም የምትተነተን እንዳይደለን ሁላችሁም ይገባችኋል። ስለዚህ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ለሀገራችን ለኢትዮጵያ ያበረከተችው መንፈሳዊ ሆነ ማህበራዊ ነገር ብዙ ነው። እንዳልኳቸውን ወደ ትንታኔው አልገባም፣ ግን አንድ ሁለት ነጥቦችን ገልጬ ይልቁንም ዛሬ ከተሰበሰብንበት ሊቀ ትጉሃን ወንድማችን ደረጀ ነጋሽ ከሚያዘጋጃቸው መንፈሳዊ የገዳማትና የአድባራት ታሪኮች ምንድን ነው እኛ የምናገኝ የሚለው ነጥብ ላይ ብቻ እሄዳለሁ። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ካበረከተችው ብዙ ነገሮች መካከል በተለይ አንዱን ባነሳላችሁ ቋንቋ ለምሳሌ ግዕዝ ላነሳላችሁ ይችላል። እንግዲህ በዓለም ደረጃ የራሳቸው ፊደል አላቸው ተብለው ከሚጠሩ ጥቂት በጣት የሚቆጠሩ ጥቂት ሀገሮች መካከል አንዷ ሀገራችን ኢትዮጵያ ናት። ከአፍሪካ ደግሞ ብቸኛዋ ናት። ከአፍሪካ ብቸኛዋ፣ ከዓለም ደግሞ በጣት ከሚቆጠሩ ጥቂት ውስጥ ያስገባት ደግሞ ግዕዝ ነው። ግዕዝ ከተወለደበት ጊዜ ጀምሮ እስከ 10ኛው መቶ ክፍለ ዘመን ያው የንግግር እንደውም የንጉስ ቋንቋ ይባል ነበር፣ ልሳነ ንጉስ ይባል ነበር። ከአስረኛው መቶ ክፍለ ዘመን በኋላ በተለይ ከ13ኛው መቶ ክፍለ ዘመን በኋላ እንግዲህ በሰሜኑም ትግርኛ በማዕከለኛውም ደግሞ አማርኛ እየተኩት ሲመጣ ከህብረተሰቡ በንግግር ደረጃ እየጠፋ ሲመጣ ይህንን ሀብት ይዛ የተገኘችው ቅድስት ቤተክርስቲያን ናት። አንዳንዴ የኢትዮጵያ ቤተክርስቲያን በሚተጠቀስበት ጊዜ አንዳንዶች የማይገባቸው እንደነው ኢትዮጵያ ብቻኛ የሆነ የራሷ ቋንቋ አላት ሲባል ቤተክርስቲያን ብቻ የምትወደስ ቤተክርስቲያን ብቻ የምትመሰገን የሚመስላቸዋሉ። ኢትዮጵያን ሁሉ ያመኑ ያላመኑ በዚህ ቅድስት ቤተክርስቲያን ተከታይ ሆኑ አልሆኑ ለነሱ ሁሉ ክብር። እንደምታውቁት ሀገራችን በሕይወት አሉ የሚባሉ አልሞቱም አልጠፉም የሚባሉ 73 ቋንቋዎች አሉ። በዓለማችን ላይ ከ6000 በላይ ቋንቋ አለ ተብሎ በሊቃውንቱ ይነገራል። ግዕዝ ከሌላው ቋንቋ ራሱ ልዩ የሚያደርገው ብዙ ባህሪዎች አሉ። በንባብ ደረጃ ኤተነሽ፣ ተጣይ፣ ሰያፍ፣ ወዳቂ የሚባሉ ወደ ውስጡ ስንገባ 26ቱ ፊደላት እንኳን ሳይቀር እያንዳንዳቸው ያላቸው ትርጉም ብቻ አይደለም፣ የፊደሎቹ ቅርጾች እንኳን ምን አይነት ምሳሌዎች እንዳላቸው ስንመረምር እጅግ ያስገርማል። በእውኑ በዚች ሀገርና በዚች ቤተክርስቲያን
እንድንኖር ለፈቀደን አምላክ ክብርና ምስጋና ይግባ። እንደው ሃ ፊደል ራሱ ምን ይመስላል? ሃ ፊደል ሃ ቅድም ከተዘመረው መዝሙር ጋር አለ። ሃ ራሱ ፊደሉ ራሱ የቻለ ትርጉም አለ። በቅርጽነቱ ደረጃ ደግሞ ኢትዮጵያ እጆቿ ወደ እግዚአብሔር ተዘረጋለች የሚለው ትርጉም ነው የሚሰጠው። ለ ሃ መያል ብንመጣ እያንዳንዱ ሰፊ የሆነ ትንታኔ አለ። ስለዚህ ይሄ ቋንቋ ግዕዝ እንዳይጠፋ በአብነት ትምህርት ቤቶች፣ በገዳማትና አድባራት፣ በየአብያተ ክርስቲያናቱ፣ በዜማም ደረጃ፣ በመጽሐፍ ደረጃ ብዙ ፍልስፍና ያለው ብዙ የረቀቀ ጥበብ ያለው ነገር ግዕዝ ቢጠፋ ኖሮ ብዙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትዳን ድክመት ያጋጥማት ነበር። ስለዚህ ይህንን ይዛ የቆየች ቤተክርስቲያን ናት። የቅዱስ ቤተክርስቲያን በረከቱ አይደርብን። እንዲህ እያወጣን እያንዳንዱ ብናነሳ እጅግ ሰፊ የሆነ የኢትዮጵያ ቤተክርስቲያን ለሀገራችን ለኢትዮጵያ ያበረከተችው ብዙ ነገር አለ። አሁን ግን እንዳልኳችሁ ወደ ወንድማችን ሊቀ ትጉሃን ወደሚያዘጋጀው መንፈሳዊ የቪዲዮ ካሴቶች ጥቅማቸው ምንድን ነው የሚለው አንድ ሰባት ነጥቦች እናገርና ያጠቃልለዋለሁ። አንደኛ፣ በሕዝበ ክርስቲያኑ ዘንድ የማይታወቁ አብያተ ክርስቲያናት እንዲታወቁ ያደርጋል። ቅድም ብያችኋለሁ ከሰላሳ አምስት ሺህ በላይ አድባራትና ገዳማት ያላት ተመልከቱ። ቤተክርስቲያን ቀን በቀን ደግሞ የሚተከላል። ይህ የተመዘገበና የሚታወቀው ነው የምገልጽላችሁ። እኛ ምናልባት ስማቸው የገደልና በታሪካቸው ብዙ ጊዜ የሚጠሩትን ብቻ ይመስለናል። ቤተክርስቲያን ብዙ ሀብት አላት። ስለዚህ እነዚህ ህዝቡ የማያውቃቸውን ያልደረሰባቸውን ያልሰማቸውን ነገሮች እንድናውቅ ያደርጋል። አንዱ ይሄ ነው። ሁለተኛ ደግሞ አስታዋሽ ያጡና መረዳት ያለባቸው ቤተክርስቲያኖች እንዲታገዙ በር ይከፍታል። እንዳልኳችሁ ተዘጋጅቶ ነበር። እያንዳንዱን ማሳየት የሚቻልበት ሁኔታ ነበር። አስታዋሽ ያጡ ብዙ ቦታዎች አሉ። እነዛን መቼም ሰው አስታዋሽ ካለው ክርስቲያኑ እንኳን ወርቁን አንገቱ ላይ ያለውን ወርቅ ጆሮ ላይ ያለውን ወርቅ ቀርቶ ለሃይማኖቱ ራሱን አሳልፎ ይሰጣል። ይታወቃል፣ ከተነገረው ወደ ኋላ ይሄ። ስለዚህ እነዚህ አስታዋሽ ያጡ መረዳት ያለባቸው ቤተክርስቲያናት እንዲታገዙ በር ይከፍታል። የሚዘጋጁት በወንድማችን በደረጀ በኩል ላይ እየተዘጋጀ ያሉት መንፈሳዊ ካሴቶች ያንን ስንመለከት ለካ እንደዚህም አለ እግዚአብሔር በሰጠኝ ነገር ለምኔ በጉልበቴ በገንዘቤ አረዳ ብለን መንፈስ ቅዱስ ልባችንን እንዳነቃቃው መጠን እንድንረዳ መንገድ ይከፍታል፣ መንገድ ይከፍታል። ይሄ ጥቅም አለው። ሌላው ሶስተኛ ደግሞ በየገዳማቱና አድባራቱ እየተከናወኑ ያሉት አስደናቂ አምላካዊ ታምራትን እንድንመለከት ያደርጋል። እንደው እዚህ ላይ አይታይም መሰለኝ እንጂ የ666 የአውሬ ቁጥር በዘመናችን በሰው ላይ ተገለጸ በሚል ያዘጋጀው አምስተኛው የቪዲዮ ካሴት አለ። ይህ ሰው ለ41 ዓመታት ያህል የአውሬው መንፈስ አድሮበት ሳለ በምስራቅ አፍሪካ ግብረ ሰዶማውያንን ሲያስፋፋ የነበረ በዝሙ ከእንስሳ ጋር ሳይቀር እንኳን ዝሙት የፈጸመ ሰው የቀረበበት ቪዲዮ ነው። እጁን በሚመታበት ሰዓት 666 የሚል ቁጥር የሚወጣ በዛ በቪዲዮ ላይ ማየት ይቻላል። ይህ ሰው ወደ ገዳም ሄዶ የቀመሳት ያቺ ዳቤ ምን ያህል ተአምር እንዳደረገ የሚገለጽበት ነው። ስለዚህ በየገዳማቱ አድባራቱ እየተከናወኑ ያሉ አስደናቂ አምላካዊ ተአምራትን እንድንመለከትና እግዚአብሔር እንድናመሰግን እድሉን ይከፍታል። እነዚህ መንፈሳዊ የሚከናወኑት የቪዲዮ ካሴቶች ማለት ነው። ሌላው ደግሞ አራተኛ፣ ክርስቲያኖች ራሳቸው ወደ ቅዱሳት መካናት ሄደው እንዲሳለሙ መንፈሳቸውን ያነቃቃል። ለካ እንደዚህ አይነት ቦታ አለ፣ ባለማወቂ ነው እዚህማ ቦታ መሄድ አለብኝ አያችሁ። የመንፈስ ቅዱስ ጥሪ ይተላለፍበታል ማለት ነው። እንደምታውቁት ከጆሮ አይን ቅርብ ነው፣ ከጆሮ አይን ቅርብ ነው። ማየት ማመን የምንለው ለዚህ ነው። ስለዚህ እነዚህን ነገሮች ስንመለከት እኛም እዛ ቦታ ሄደን
ለመጎብኘት አይደለም ጻው ለማድረግ ብቻ አይደለም በረከት ለማግኘት ከካሊዳናቸው ተሳታፊ ለመሆን እጅሉን ይሰጠናል ክርስቲያኖች ወደዛ እንዴት ደግሞ በአሁን ሰዓት እንደምታውቁት አሁን ውዱድ ዛብ እስጢፋኖስ ወደ ጧት ወደ ቤተ ክርስቲያን ወደ ምናገለግ ብለ ደብስኔ የበኪና ማት ተሰልፎ ነው የምታዩት ወደ ገዳማት ሰዎች ሄዶ ለመሳለም ቅርብም ይሆኑት ያ የመጣው እንደዚህ አይነት ነገሮች እየተደመጡ እየታዩ እየተሰሙ ሲመጡ ሰዎች ወደዛ ለሜ በረከት ለማግኘት ለመጸለይ ሁሉ እጁን ያገኛሉና እጅግ ለዚህ ነገር ይጠቅማል አምስተኛ ደግሞ አምስተኛ የቀደሙት አባቶቻችን እናቶቻችን የነበራቸው ጥንካሬና ከእግዚአብሔር ጋር ያላቸው ቀረቤታ እንመለከትበታለን በእውነት እግዚአብሔር ከነሱ ጋር ባይሆን ኖሮ ይሄ ዛሬ የምንመካበት ታሪካችን የምንለው ሄደን የምንሳለምበት ቦታ ላይ የተሰሩበትን ቦታ ገደሉን ስታዩ አስቸጋሪነቱን ስታዩ እግዚአብሔር ከነሱ ጋር እንዴት እንደሚሰራ እንዴት አምሯቸው እንደነበረ የምንመለከትበት ነው አባቶቻችን እናቶቻችን በረከታቸው ይደርብን አስገራሚ አስደናቂ ነገሮች ታያለህ በጣም የሚገርም ዛሬ እንኳን በዚህ በዘመናችን በቴክኖሎጂ ግሩም የምንልበት ህንጻ ከታነጸ በኋላ እንዲያማር ህንጻ ከታነጸ በኋላ በስንተኛው ጊዜ ተሰነጣጥቆ ፈርሶ እንደገና ለእድሳት ሲቀርብ እናያለን እነዛ አባቶች ግን ጸልየው አንብተው ከእንባ ጋር ከእምነት ጋር ከእውነት ጋር ደረቴ ብላ ወዴት ገብለው ለሹመት ለሽልማ ለዝናና ለክብር ሳይሆን ሃይማኖታዊ ግዴታቸው ለመወጣት ባደረጉት ነገር እንግዲህ ሰው ቦታ ይቀድሳል ቦታ ደግሞ ሰውን ይቀድሳል ነውና በዚህ ሁኔታ የአባቶቻችንን ስራ እንድንመለከት ያደርጋል የምንመለከታቸው መንፈሳዊ ፊልሞች ስድስተኛ ለሚመጣው ትውልድ እንደ መረጃ እንደ ማስተማሪያ ይጠቅማል ዛሬ መረጃ እኮ ምንለው ቀድሞ በድንጋይ ላይ በሸክላ ላይ ኋላም በብራና ላይ የተጻፉትን ዘመኑ ደግሞ ባመጣው ቴክኖሎጂ ለሚቀጥለው ትውልድ መረጃዎችን ማስተላለፍ ያስፈልጋል ሃይማኖትን እንዳባቶቻችን ጥበብን ደግሞ እንደ ዘመናችን መጠቀም ያስፈልጋል ስለዚህ እንደዚህ የሚሰሩ መንፈሳዊ እንደው ዘዲየው መጣው እንዳልኳችሁ ሳስረልኝ እንጂ ውጭ ሀገር ብዙ ቤተመጻሕፍቶችን ያደመቁና የገቢንጭ የሚያስገኙ ከዚህቹ ከኢትዮጵያ በዘረፋም ሊሆን ይችላል በስጦታም ሊሆን ይችላል በስንቆትም ሊሆን ይችላል የወጡ ብዙ የብራና መጻፍ የአውሮፓን ቤተመጻሕፍት አክብረው እኛው ግን የደን ባይናችን እና ያወለን ዲበጃችን አንነካው ግን ለነሱ ምን ስለሆነ ነው አሁን ጀርመኖች አሁን በቅርቡ እንደምንሰው የተለያዩ እንደነ ካናዳያሉ ምክንያቱም ፍልስፍና ጥበብ እዛ ውስጥ አለ እዛ ውስጥ አለ እኛ የዛሬ ነን አባቶችን ጠይቅ እነሱ ይነግሯል መረጃን ማስቀመጥ አሁን እኛ ወደ ገዳማት እንሄድና በሞባይላችን ዛሬ ቪዲዮ ሁሉም ይበርታል ግን ለመረጃ ለጊዜው ስሜታዊ ነው እንጂ ለመረጃ ለማስቀመጥ አይደለም ግን ይሄን መረጃ ይጠቅማል ሌላና የመጨረሻው ሰባተኛ ቦታው በአካል መሄድ ላልቻሉ ሰዎች ባሉበት ቦታ ሆነው እንዲጎበኙ ያደርጋል ህመምተኞች አሉ አቅመ ደካሞች አሉ ደግሞም ገንዘብ ሳይኖራቸው ሊሄዱ ሊጻውን እኛ ዚሆነ ኢየሩሳሌምን እንደምንሳለማት በልባችን እንደምንጎበኛት እንደምናያት እነዚህ ነገሮች ተቀርጸው በመረጃ ደረጃ ሲቀርቡ እቤታቸው ያሉ ብዙ የሚጠቀሙ ዋናው እምነት ነው የሚጸልዩ ዴ በታመረ ማርያም መቅደም ላይ እንደዚህ ተቻለው ስጋና ደሙን ይቀበላል ያልተቻለው ታምሯን ሰምቶ ይደረግልኛል ብሎ አያቸውነት ይሄ ቢያምን ይሆንለታል ይደረግለታል ሰዎች አይተው በእምነታቸው ይሆንልናል ይደረግልናል በአካለ ስጋ እንኳን ባይሉ በመንፈስ እዛ ቦታ ደርሰው ተፋልሞ መምጣት ይችላል ሌሎችን መዝርዘር ይቻላል እንደዚህ አይነት ጥቅሞች አሉ ለገንዘብና ለጥቅም ራስን ለመለወጥ የሚደረግ ነገር አይደለም ወንድማችን ልደቱ ጓንደረጀ ከመጀመሪያው ጀምሮ አሁን እስከሚያከናውነው ድረስ አጠገቡ ስላለን ድካሙ ነው ያለ እርግጥ የሚቀርቡት ፊልሞች
ድካም አለባችሁ። ድካም ማለት እንደው ራሱ ቀርጾ ተመልከቱ፣ ራሱ ቀርጾ ራሱ አላ ዳይሬክተር ሆኖ ያው ደግሞ ባገኘው ካሜራ እንደዚህ አይነት ሰዎችን የሚያለና በረታታ የምንችለው በተሻለ ዘመኑ ያፈራው ቴክኖሎጂ መጠቀም አለብን ካልን ጥራት ባለው ሁኔታ እንዲቀር የኛ ድጋፍ ያስፈልጋል። ይሄን ጉባኤ ዋናው አላማ አቅም ያለው በአቅሙ እውቀት ያለው በእውቀቱ ችሎታ ያለው በችሎታው ሙያን ለባለሙያው ለልፍ ሙያን ለባለሙያው ራሱ ሆኖ ራሱ አዘጋጅቶ ራሱ አሳትሞ አይሆንም። ለጊዜ ይሆናል እንጂ ላይቀጥልበት ይችላል። ግን ስለሳችን መደጋገፍ ከቻለ የበለጠ ጥሩ ስራ ሊሰራ ይችላል። ለሚቀጥለውም ደግሞ ትውልድ እንደ መረጃ የሚያገለግል ነው። እንግዲህ ይሄ በቃኛል። ወስብሐት ለእግዚአብሔር። እመቤታችን ከፊት ትምራን፣ ከኋላ ትከተለን፣ በቀኝና በግራ ትደግፈን፣ በራሳችን ንግሳብን አድራብን ትኖር። እግዚአብሔር አምላክ ወንድማችንን ያበርታልን። ከሱ ጎን ሆነው በሐሳብም በስራም የሚያግዙትን እህቶችን እንዲሁም ደግሞ ወንድሞችን እግዚአብሔር አምላክ እንዲጎበኝልን እንዲጠብቅልን የአምላካችን እግዚአብሔር ቅዱስ ጋር ይሁንልን። ወስብሐት ለእግዚአብሔር። 85% ኢትዮጵያ ውስጥ ያለው ዛፍ የሚገኘው በገዳማት። ብዙ አሁን እናትናይ ከገዳም የተጠጋ ሰው ብቻ አይደለም ቅጠልም ይጸድቃል፣ እጽዋትም ይጸድቃል። ስለዚህ እንዲህ ባለ መልኩ ብዙ ሀብት ጠብቀው ያቆዩልን ገዳማት ክብር ይስጥልን። ድንበር ያስጠበቁልን እንደ ወታደር እየተኮሱ እንደ ቄስ እየቀደሱ ነው። አገር ከነ ክብሩ ከነ ድንበሩ ያቆዩልናል። እንደ ጀግኖች ሁሉ ገዳም ላይ ጣሊያን እኮ መጀመሪያ የፈጀው የደብረ ሊባኖስ መነኮሳት በሰማዕታት ደም የሰማዕታት ደም ለቤተ ክርስቲያን ዘብ ሆኖ፣ ስለዚህ ይህን ሁሉ አስተዋጽኦ ስለሰጠን እናመሰግናለን። አሁን ወደ ዋናው መርሐ ግብር የሚያሸጋግርልን መምህር መታሰቢያ መካከላችን አለ። ድንገት በሶሻል ሚዲያ በሌላ ከጎኑ የነበራችሁ በህመም ሲሰቃይ ያው ደዘለ ክብር አድርጎለት እግዚአብሔር አምላካችን ዛሬ ድኖ በመካከላችን ተገኝቶ እንግዲህ የሊቀ ትጉሃን ደረጀ ነጋሽ ስራን ለማስተዋወቅና ደረጀ ራሱ ማን ነው ለማታውቁት የሚለውን ፕሮፋይል የሚገልጽልን መምህር መታሰቢያ ነው። እንግዲህ በአለማዊው በቤተክርስቲያን ትምህርት የተማረ እንግዲህ አሁን ደግሞ በመከራ ሀ ብሎ ከፊደል ብቻ ሳይሆን ሀ ብሎ ከአሳር ከመከራ የተማረ ወንድማችን ነው። እስቲ እንኳን ጤናውን ሰጥታ እመቤታችን በመካከላችን እንዲገኝ ይረዳችልን። ሁላችሁም በእልልታና በጭብጨባ የእግዚአብሔር ስራ ቀጥታ ወደ መምህር መታሰቢያ እናልፋለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አበው መነኮሳት በየስማችሁና በየማዕረጋችሁ፣ መምህራን ወንጌል ክቡራን፣ የቤተ ክርስቲያን የስስት ልጆቿ፣ የፍቅር ጥሪዎቿ ምእመናን ወምእመናት በተወደደ ሰላምታ እንደምን አላችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ የቅዱሳን አባቶቻችን አምላክ የእኛም አምላካችን የድንግል ማርያም ልጅ መድኃኒዓለም ኢየሱስ ክርስቶስ ለዚህ ሰዓት ስላደረሰን ክብር ምስጋና ይግባው። ሰማይን ለሰማያውያን ምድርን ለምድራውያን ለፈጠረ ጌታ እናቱ የሆነች ስርጉት በቅድስና ንጽሕት በድንግልና ወላዲተ አምላክ ድንግል ማርያም ክብር ምስጋና ይድረሳት። ዛሬ እዚህ ቆሜ የምታይ ወንድማችሁ የዛሬ ዓመት በጀርባ የተዘርግቼ ሙሉ ነበርኩኝ። በየምክንያቱ ታሪክን መለወጥ ነገርን መገለበት የሚቻሉ አምላክ አምላኬ ስለሆነ በቤታችን ባችን አባሽ የቅርባችን ደራሽ ስለሆነች ክብር ምስጋና ለስላሴ ይሁን። ልል ብላችሁ እግዚአብሔር ለመስግን ብዙ ውል ነበር፣ ግን እዚህ የቆንኩበት ዓላማ ሌላ በመሆኑ ወደ ጉዳይ ልግባ። አገር አርጅታ ጊንጥ በወለደችበት ዘመን አበው ያቆዩትን ለመጠበቅ የተሰራውን ስርዓት ለማስቀጠል የድንበር ምልክቱ እንዳይፈልስ ዛሬን እንደ ትናንት እንድንኖር ከሚያደርጉን አገልጋዮች መካከል አንዱ ሊቀ ትጉሃን ደረጀ ነጋሽ ይጠቀሳል። የአባቶች ልብ ወደ ልጆች እንዲመለስ በዶግማ መሰረትነት፣ በቀኖና ጣሪያ ግድግዳነት፣
በትውፊት ዘርፍ ከዘላነት በተሸለመች በኦርቶዶክሳዊ ተዋህዶ ቤተክርስቲያን እንግርዳዱን ከመያጠሩ እሾሁን ከመይነቅሉ ስርጓጉቱን ከመይደለድሉ አገልግሎቶች አንዱ ሊቀጥጓን መደረጄ ነው። መመደረጄ ዘወይንዬ ሊቀጥጓን የተባለው መቼ ነው? ይሄንን የተከስንበት ምክንያት አለ። አንዳንዶቹ ቤታቸው ቁጭ ብለው ለራሳቸው ስም ይሰጣሉ። አቶ የነበረው ሰው አንድ ሳምንት የትም ሳይሄድ እዚያው ቁጭ ብሎ ስሙን መጋቢ አዲስ መጋቢ እንትና ብሎ ለጥፎና ያለንና ምክንያቱን ማወቅ ሰውን ለማወቅ ስለሚረዳ ነው። በ1999 ዓመተ ምህረት በደቡብ ወሎ ሀገረ ስብከት በባቲ ወረዳ ቤተክህነት 13 መስጊድ ባለበት ሀገር የህዝበ ክርስቲያን ቁጥር ውርጭ እንደመታው ሰብል በመነመነበት ቦታ የአቡነ ተክለ ሃይማኖትን ቤተክርስቲያን በማሰራቱ በታላቁ አባት በታራቢውና በጸሎተኛው በየዋውና በዝምተኛው አባት በብፁዕ አቡነ አትናቴዎስ የደቡብ ወሎ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ሊቀ ትጉሃን የሚለው ስያሜ ከወርቅ ቀለበት ጋር የተሸለመ መምህር ነው። ለቅኖች ምስጋና ይገባቸዋል እንዲል ቅዱስ ዳዊት። ሊቀ ትጉሃን መምህር ደረጄ ነጋሽ ያገለገለባቸውና እያገለገለባቸው ያሉ ሱታፊዎች የሚከተሉት ናቸው። የመጀመሪያው ከመቼ ጀምሮ ብዬ ስጠይቀው ጊዜው ሙሱን ያቆም ገና ከጥንት ምናልባት ሰባኪያንና ዘማሪያን ከመታወቃቸው አስቀድሞ ገና ከጥንት በቅዱስ እስጢፋኖስ ቤተክርስቲያን በልዩ ልዩ የአገልግሎት መስኮች ከልማት ኮሚቴነት እስከ ስብከተ ወንጌል ኮሚቴነት ቁጥሩ ለማይታወቅ ጊዜ በደገዳዲ ቅድስት ኪዳነ ምሕረት ቤተክርስቲያን በሕንፃ አስተባባሪ ኮሚቴነት በስብከተ ወንጌል ኮሚቴነት አገልጋይነት ላለፉት 24 ዓመታት በማህበረ ወይንዬ የጉዞ ማህበር የጉዞና የመንፈሳዊ አገልግሎት ማህበር መስራችና ሰብሳቢ በመሆን ምናልባት ከአንዳንዶቻችሁ እድሜ በላይ ከ120 በላይ ማህበራትን ሰብስቦ ሰለስቱ ምዕት በሚል ለሚጠራው ታላቅ የማህበራት ህብረት ምክትል ሰብሳቢ በአሁኑ ጊዜ በ9 የተለያዩ ኮሚቴዎች በሰብሳቢነት በቅርቡ በከፈተው በወይንዬ አስጎብኝና የጉዞ ወኪል የሀገር ውስጥና የውጭ ሀገር ገዳማትንና ታሪካዊ ቦታዎችን በማስጎብኘት ለሚያገለግል የአገልግሎት ማህበር ባለቤትና ስራ አስኪያጅ በመሆን ቤተክርስቲያንን እያገለገለ ይገኛል። በሀገር ደረጃ ምን አስተዋጽኦ አደረገ የሚለውን ማየት አስፈላጊ ነው። ያልታደለ ሰው እንኳን ለሀገር ሊጠቅም ለራሱም አያውቅም። እግዚአብሔር ደግሞ የጎበኘው ሰው ጉልበቱን ያበረታለት ክንዱን ያጠነከረለት ሰው ከራሱ አልፎ ለቤተ ክርስቲያኑ ከቤተ ክርስቲያኑ አልፎ ለሀገሩ የሚያደርገው አስተዋጽኦ ስላለ እሱን እንየው። ብዙ ነው ግን አንኳር የሆነውን ለመናገር ያህል የመጀመሪያው ከ60 ሚሊዮን ብር በላይ ሊሸጥ የነበረ የጥንት የብራና መጽሐፍ በነፍሱ ተወራርዶ እንዲመለስ አድርጓል። በነፍስ መወራረድ ታውቃላችሁ አይደል? ገብቶ መውጣት በማይቻልበት ክፉ አጋጣሚ ማለት ነው። ይህም ብቻ አይደለም፣ ከአንድም ሁለት ጊዜ ቅርስ ሊሸጥ ሲል ከሚመለከታቸው አካላት ጋር ሆኖ ወደ ነበረበት ያስመለሰ ለቤተ ክርስቲያን የቁርጥ ቀን ልጅ ነው። በብቸኝነት ማለት ብቻው የሚረዳው ሳይሆን ከሌሎቹም የሚለየው አንድ ጊዜ ሰርቶ ሳይሆን የተወው በተከታታይነትና በብቸኝነት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የገዳማትን ታሪክ ለብቻው በተከታታይ በመስራት አስተዋሻቱ ገዳማት እንዲታወቁ እጅ እንዲዘረጋላቸው የሚማጸኑ ገዳማት እንዲረዱ የገንዘብና የሙያ ቅዱሳት ድጋፍ እንዲያገኙ አድርጓል። እኔ ራሴ ምስክር ነኝ። የሱን ሲዲ አይተው 24 ጥግ ድርብ ለገዳማት የሰጡ ሰዎች ስለምናውቅ ማለት ነው። ሶስተኛው በግብረ ሰዶማውያን እንቅስቃሴ ዙሪያ በሀገራችን ውስጥ ሳይታወቅ ከ140,000 አባላት በላይ አባላትን ሰብስቦ በህቡ ሲንቀሳቀስ የነበረው የግብረ ሰዶምን እንቅስቃሴ ሊታሰብ ሊገመት በማይቻል ሁኔታ በስማ በለው ያይደለ ራሱ መምህር ደረጄ
ግብረ ሰዶማውያኑ ያሉበት ቦታ ድረስ በመሄድ የህሊናቸውን ስብራት ምን ያክል ከሰው ተርታ እንዳሳነሳቸው የኑሯቸውን ውርደት በመንገድ ላይ እንኳን ቀና ብሎ መሄድ እስኪያሳፍራቸው ድረስ ያደረገባቸውን ተዋናት ተጽዕኖ በተለይ እግዚአብሔርን መልሰን እንዴት እናገኘዋለን ብለው የሚጨነቁትን ጭንቀት ቦታው ድረስ በመሄድ ተስፋ በቆረጡበት ሰዓት ደርሶ ለነሱ መጽናናትን ሰብኮ ለኛ ደግሞ ጆሮችን የሚያደርግ መርዶ ሰንተን ራሳችንንና ልጆቻችንን እንድንጠብቅ ያደረገ መምህር ነው። በተለይም በቅርቡ መቀመጫውን አሜሪካ አድርጎ ቅድስት ኢትዮጵያን ቅድስት ሀገር ኢትዮጵያን በግብረ ሰዶማውያን ለማስጎብኘት የተያዘው ንቅድ ቶቶ ነው አይደል ድርጅቱ? ብቻውን ማለት በሚያስችል ደረጃ ከሚመለከታቸው አካላት ጋር በመሆን ማህበራዊ ሚዲያን እንደ ግብአት ተጠቅሞ በጥቂት ጊዜ ውስጥ ዓለማትን ያንቀጠቀጠ እንቅስቃሴ በማድረግ ይህ ጉዞ እንዳይካሄድና እንዳይከናወን ወይም ደግሞ እንዲከሽፍ ያደረገ በአንዳንዶቹ አጣራት ለቤተ ክርስቲያን በቅርብ ቀን ያገኘችው ጀግና የተባለለት መምህር ነው። ይህ ደግሞ ለምዕራባውያኑ ባህል ለሚሸነፍ ያየሁት አይቅርብኝ ለሚል ለስሜቱ ቅርብ ለሆነ ኢትዮጵያዊ ወጣት ከክፉ እንዲጠበቅበት ከውርደት እንዲከለልበት የተደረገለት ታላቅ አስተዋጽኦ ነው። በዚህ እንቅስቃሴ እንዳይሳተፉ በማድረግ በኩል ትልቅ አስተዋጽኦ ያደረገ የቤተ ክርስቲያን የቁርጥ ቀን ልጅ ነው። ይህን እንደ ሀገር አየ ምናልባትም በሀገር ደረጃ እንዲሸለም የሚያደርጉ ተግባራት ናቸው። በቤተ ክርስቲያን ዙሪያ ያደረጋቸውን ተግባራት ለመናገር ያህል 12 የቪሲዲ ሲዲዎችን ሰርቶ ለምዕመናንና ለቤተ ክርስቲያን አበርክቷል። ከነዚህ ሲዲዎች መካከል ያሁኑን ጨምሮ 7ቱ ፍኖተ አበው ወገዳማት በሚል የተዘጋጁ የገዳማት ማስረጃዎች ናቸው። ገዳማትን ለሚሳለሙ አይተው ተረድተው መምጣት ለሚፈልጉ ቦታው ድረስ ሄደው የማንንም እርዳታ ሳይፈልጉ አካባቢውን አይተው የሚገባቸውን ረድተው ሊመጡ በሚችል መልኩ ገላጭ ግልጽ ለማንም ቀልብ ሳቢ የሆኑ ሲዲዎችን ሰርቶ አበርክቷል። 8ኛው ስለ ኢትዮጵያ ዝም አልልም በሚል ግብረ ሰዶማውያንና ግብራቸውን ያጋለጠ ትውልድ የማይቀጥልበትን መሰሪ ተግባር ከነጉዳቱ ተረተን እንድንጠበቅበት ያደረገ ቪሲዲ ነው። ታስታውሱታላችሁ ወንዱ አጠለል የሚባለው ልጅ መምህር ደረጀ እንደነገረኝ ወደዛኛው ዓለም በክብር ተሸጋግሯል። እግዚአብሔርን አውቆ እንዲመለስ ያደረገ ትልቅ ሥራ ነው የሰራው። 4ቱ ለገበያ ያሏሉ ናቸው። በዝርዝር ለመግለጽ ያህል የማይወይኒ አቡነ ገብረ መንፈስ ቅዱስ ገዳም ታሪክ ለሚያምን ሁሉ ይቻላል በሚል የአንድ ገዳም ታሪክ፣ ገዳማት ይጣራሉ በሚል አንዱን በእንግሊዝኛ Monasteries Calling በሚል በእንግሊዝኛ 2 የገዳማትን ታሪክ ለቤተ ክርስቲያንና ለልጆቿ አዘጋጅቷል። በገጠር አብያተ ክርስቲያናት እኔ የተወለድኩበትን ትንሿን ሀገር ወረይሉን ጨምሮ በገጠርም በከተማም እየዞረ በስብከት ወንጌል ያገለግላል። የስብከት ወንጌሉ አገልግሎት ባህር ማዶ ተሻግሮ አውሮፓንም አስሷል። መልካም የምስራች የሚወሩ እግሮች የተባረኩ ናቸው እንዲል መጽሐፍ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባልተለመደ መልኩ አገልጋዮች ሲታመሙ ጓደኞቹን ምዕመናንንና በጎ አድራጊ ግለሰቦችን በማስተባበር በሀገር ውስጥና በውጪ ያሳክማል። ህመማችንም አብሮ ይታመማል። ለምሳሌ እኔ ህክምናዬን ሳልጨርስ እያነከሱ ሲሄድ አብሮ ጎንበስ ቀና ይላል። ልቡም አይኑም ሊናውም እንዲህ ነው። ቤተክርስቲያን አገልጋዮቿን ብዙም አታውቃቸውም። እነሱ በስውር ያገለግላሉ፣ በግልጽ ይታመማሉ። ያን ጊዜ ሰው ሳይደርስላቸው ሲቀር ፈጥኖ የሚደርስ ወንድማችን ነው። ይሄንን ሁላችሁም ስለምታውቁት በዚህ ጉባኤ በፊት አንድ ጊዜ በጭብጨባ ብታመሰግኑልኝ ደስ ይለኛል። ምክንያቱም
የዚህ አገልግሎት ተደራሾች እኔና ወንድ ሚዲያ ኮሉን ሰገድ እዚህ ስላለን ማለት ነው። ሌላው በጨረታና በገቢ ማሰባሰቢያ መርሃ ግብሮች ላይ በመሰባሰብ ይሄንን ግልጽ ለማድረግ ቀደም ታላቁ ወንድማችን ምርተስፉ ተናግሮታል። ብዙ ማይበራት አሉ በየጉዞው ጨረታ የሚያጫርቱ። በግልጽ ለማናገር ከሚያጫርቱት ጨረታ መካከል 60 ሺህ ብር ቢያጫርቱ 6 ሺህ ብር ለእግዚአብሔር ብለው ይሰጣሉ። ብዙዎቹ ማይበራት እንዲናቸው መምህር ደረጀ በጨረታና በገቢ ማሰባሰቢያ መርሃ ግብር ስንል ብዙ የገጠር አብያተ ክርስቲያናት ጉባኤያቸውን አዲስ አበባ ያደርጋሉ። ለምሳሌ በቅርቡ የመካነ ስላሴ ቤተክርስቲያን ህንጻ እንዲሰራ ኢየሩሳሌም ሆቴል በተደረገው ጉባኤ ላይ በመገኘት በማጫረት ገቢ በማሰባሰብ እነዚህ የገጠር አብያተ ክርስቲያናት እንዲጠቀሙ በማድረግ ከፍተኛ ስራ ሰርቷል። መንፈሳዊ ጉዞዎችን በማዘጋጀትም በመሄድም ምዕመናንን ያስተምራል፣ ገዳማትን ያገለግላል። ጥናታዊ ጽሑፍናቴ በመምህራን ፊት ያቀርባል ያስተጫል። በ1999 ዓ.ም ተመረጠ ትኩረት ሰጥቼ የምናገረው የመምህራንንም የቤተክርስቲያንንም ቀልብ በሚስበው ጉዳይ ላይ ነው። መቼስ ህሊናችን ካልሰነፈ በስተቀር ይሄንን እንረሳው ማለት አንችልም። በ1999 ዓ.ም በጅማ የደረሰውን የክርስቲያኖች ግፍ ሁላችሁም ታውቃላችሁ። በገጀራ የተሰነጠቁ ቤተቆልፎባቸው የተቃጠሉ በማንረሳው ሁኔታ አጽማቸውን ጉንዳን እየተመረጠበት አይተናል። በዛን ጊዜ ቦታው ላይ በመድረስና በመገኘት መረጃውን ግልጽ ለማድረግ ስሙ ነጋሶ የተባለ የ7 ዓመት ህፃንና ኤልያስ የሚባል የ12 ዓመት ህፃናት ሲያጣጥሩ አግኝቶ ምዕመናንን ከማስተማር ክርስቲያንን ከማስተናናት በተጨማሪ ብቻውን ሆስፒታል ድረስ በመውሰድ አሳክሞ ያዳነ የቤተክርስቲያን ልጇ ነው። በመከራ ጊዜ የሚገኝ ልጅነት በማይለቅ ቀለም እንደተጻፈ ስለሚመስለኝ በ2010 ዓመተ ምህረት በቅርቡ ነው አምና በጅግጅጋ የደረሰው የክርስቲያኖች እልቂትና የደረሰባቸውን መከራ ታውቃላችሁ። ወደዚህ ቦታ 6 ጊዜ በመሄድ ህዝቦቿን አዝናንቷል፣ ምዕመናንን አስተምሯል፣ መከራቸውን አብሮ ተካፍሏል። በተደጋጋሚ እንደተገለጠው ይሄንን ሁሉ ስራ ሲሰራ ብቻውን ስል እግዚአብሔርና ቅዱሳኑን ሳልጠቀም ነው። በቀጣይ ምን ልትሰራ አስበሃል ብለን ጠይቀነው ነበር። እሱ መናገር አልፈለገም። እኛ ምን አለባት እግዚአብሔር ሰው አዘጋጅቶልን እንደሆነ በሚል ጠይቀነው የሚከተሉትን ብሎናል። አንደኛው የገዳማት ታሪክ ቁጥር 8 አሁን በሚመረቀው ሁኔታ በቀጣይ መስራት ያስባል። ቅዱሳን ገዳማት በአለም መድረክ በሚል እኛ የምናውቃቸውንም የማናውቃቸውን ቅዱሳት ገዳማት የሚያሳይ ቪሲዲ ይዘጋጃል። በሃይማኖት እህት ለሆነችን በዶግማ እህት ከሆነችን ከግብጽ ኦርቶዶክስ ተዋሕዶ ቤተክርስቲያናት ጋር በመሆን የግብጽ ገዳማትን ታሪክ፣ የኢየሩሳሌምን ገዳማት ታሪክ ስለ ኢትዮጵያ ዝም አንልም በሚል የግብረ ሰዶማውያንን ክፉ ሴራ የሚያጋልጥ ቪሲዲና መጽሐፍ ለየብቻ፣ በስተመጨረሻም የቅዱሳት ገዳማትን ታሪክ መጽሐፍ ሊነበብ በሚችል መልኩ ለማዘጋጀት ሐሳብ አለ። እኔ አንድ ነገር አውቃለሁ። ዛሬ ላይ የቆምነው ትላንትና ጫማ ሆኖ ነው። ነገ ላይ የምንደርሰው እግዚአብሔር ከፈቀደልን ነው። ነገሬ ገብቷችሁ ከሆነ ያለንበት ዘመን ከትላንትና የዘገየ ከነገ ግን የፈጠነ ነው ማለት ነው። እግዚአብሔር ካረዳን በስተቀር በዛሬም ውስጥ ዛሬና ነገ እንደ ትላንት ያለፈ ቅድም አለን፣ እንደ ነገ የሚመጣ በኋላ አለን። ስለዚህ የተሰጠችን ወርቃማ ጊዜ ዛሬ በተለይም አሁን የምትባለው አለት ስለሆነች እግዚአብሔር አሁኑን እንዲባርክለት ጉልበቱን የበረታ እንዲያደርግለት ሊቃውንቱ እንደ ዋልያ አገሮች አማሩ ያድርግለት ይላል። የዋልያ አገሮች ወደ ውሃ ምንጭ ለመሮጥ ስለማይሰፉ ማለት ነው። ይህንን ልናገርና
ታላቁን ወንድማችንን ሊቀተ ኩሃን መምህር ደረጀ ዘወይንዬን በታላቅ አክብሮት ወደ መድረክ እጋብዛለሁ። እስኪ አድናቆታችሁ በምንድን ነው የምትገልጹልኝ? ተቀምጣችሁ አጥብቃችሁ እሺ። ሊቀተ ኩሃን መምህር ደረጀ ወገኖች ይጠብቋል። ይሄን በተፈው ባንዱ ወገን አስገቡት። ሲሉ ጨ አፈረፋይ አፈረፋጭ ሁላችሁ አልታራን አንድ ሰው ልጋብ ይደማችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምክንያቱን ሳልነግራችሁ ብቻ ገደም ባላችሁ እግዚአብሔርን አመስግኑልኝ። ስልክ ተደወለና የኛ ፕሮግራም እንደቀረ ያንተም ይበላሻል አሉ ግብረ ሰዶማውያን። የኔ ፈጣሪ እግዚአብሔር ስለሆነ አይበላሽም ሰው ሞልቶ ይተርፋል አልኩኝ። ክብር ሁሉ ለእርሱ ይሁን። አሁንም ወዳችኋለሁ። እንግዲህ የኔ ዓላማ እናንተን ማትረፍ ነው። ሰው ካልገባው ደግሞ የመጣውንም ክርስቶስን ሰቅሏልና ምንም ማድረግ አይቻልም። እግዚአብሔር ግን እየተመሰገነ ይሁን። የኔ ጥረት ሳይሆን የእናንተ ትግል ቶቶን አስቀረ። አሁንም አመስግኑት እግዚአብሔር። ገና ህጉ ይሻሻላል። ገና ብዙ ነፍስ እናተርፋለን። እንግዲህ የገዳማት ታሪክን ስንሰራ እጅግ ከባድ ነው። በጣም ብዙ ውጣ ውረድ አለው። አሁን እሱን እዚህ ላይ አንተርክም። ከአንበስ ከነብር ጋር ከአንድም ሁለት ጊዜ መገጣጠም፣ የወንዝ ሙላት፣ የመኪና አደጋ፣ የአስከሬን ጉተታ፣ ስድስት አስከሬን ተሸክመን የመጣንበት ጊዜ አለ። ብቻ በጣም ከባድ ነው። 31 ዓመት ነው ገዳም መሄድ ከጀመርኩ 1980 ዓመተ ምህረት ቦሌ አስሪያ ክፍል እያለሁ ነበር የተጀመረው። እሺ፣ ብፁዕ አባታችን ብፁዕ አቡነ መቃርዮስ የኢትዮ ሶማሌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል መጥተዋል። መጽሐፍ ሲመሽ ኢየሱስ መጣ አለ። እሳቸውም የመጨረሻ መባረኪያ ላይ በመካከላችን ተገኝተዋል። ጀግና አባት ናቸው። ጅጅጋ ላይ ሄደው ማንም ያልደፈረውን ደፍረው አብያተ ክርስቲያናት እንዲሰራ ያደረጉ አመስግኑልን። ምንም ባርጋቸው ለየት ያለ የምረቃ ስነ ስርዓት ይኖረናል። ትናንትን ማስታወስ ያስፈልጋል። ያለ ትናንት ዛሬ የለምና ትውልዱ ትናንትን ስለረሳ ነው። በክብር አረፍ በሉ። እንግዲህ የምጠራችሁ ሰዎች ካላችሁበት ፈጥናችሁ ወደዚህ ትመጣላችሁ። ጧፍና ሻማ የያዛችሁ ክብሪት የያዛችሁ ወደ አውደ ምሕረቱ ትመጡልናላችሁ። መጀመሪያ ክቡር አፈ መምህር አባ ገብረ ስላሴ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጠቅላይ ቤተ ክህነት የሕግ ክፍል ኃላፊ ናቸው። ከገዳም ጀምሮ የማውቃቸው አባት ሁልጊዜ በመልካም ነገር የሚያበረቱኝ ናቸው። ወደ አውደ ምሕረቱ ጋብዛለሁ። እናንተ በጭብጨባ ተቀበሉልኝ። ክቡር አባታችን መምህር አባ ገብረ አድኃኒ በትግራይ ደብረ መንኩል መድኃኒነ እግዚእ አንድነት ገዳም ታላቅ ገዳም እምነቱ ከጥይት ከመኪና አደጋ ከተለያየ ከሚሰውር የዛ አብመኔት ናቸው። ከትግራይ ድረስ ነው የመጡት። በክብር ተቀበሉልኝ። ጧፍና ሻማ ያዛችሁ ለእነሱ ነው እንጂ ለእናንተ ስላልሆነ አምጡት። ሻማውን ለአባቶቻችን የምንወደው መምህራችን በግብረ ሰዶም ዙሪያ አውደ ምሕረት እየከፈተ ናና አገልግል የሚለኝ አክባሪ መምህር ምህረት አባሰፋ ወደ አውደ ምሕረቱ መምህር ምህረታ። እንደዚሁም የብዙዎቻችን አንጋፋ የሆነው ብዙ ነገር ያስተማረን የምንወደው የምናከብረው መዝሙሩ ከመዝሙር አልፎ ጸሎት የሆነ ዛሬ እንደ ቸርነት ጸሎት ማለት መጨረሻ ዛሬ ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ በጣም ነው የምንወደው የምንሰስተው ወንድማችን ወደ አውደ ምሕረቱ ትመጣልናለህ። የማህበረ ወይንዬ ህዝብ ግንኙነት ክፍል
አሜሪካን ሆናም ጉልላቱን ያፈሳች እህታችን ትርሲት ተላሁን ትርሲት ወደ አውደ ምረቱ ፌስቡክ ላይ ዛቻ ይመጣል ብሎ እንዲያለ ባንተማ ይመጣ አይሆንም ማለት ስለሰራው ቀድሚያ ላንተ አለ አርቲስት ንብረት ገላው ፕሮዳክሽኑን አሶሺየትድ ፕሬስ ጋዜጠኛ ነው። በውጭ ሚዲያ ላይ ትልቅ ስራ እየሰራ ይሄን ለምናስበው ሐሳብ ከረጅም ከስድስት አመት ጀምሮ ያስተለየን ወንድማችን ጋዜጠኛ ኤልያስ መሰረት ወዳው ደምረት አክቲቪስቶችን በፌስቡክ ላይ እንስበር ከመጥታሉ ፍለፊት ተጋጠሙ ብሎ ሜዳውን ቀውጥያን የሚያደርጉትን ፍለፊት ያጋጠመ የመጀመሪያው ጋዜጠኛ በደንብ አጥራ እንደዚሁም ከቻይና በቅርቡ ያለውን እንቅስቃሴ በቀጥታ ለነ ቶቶ እንዲደርስ አድርጎ እንዲደነግጡ ያደረገው ወንድማችን ኤልያስ AFB Robin you come here you will come next with you የኔታ ቲዩ ስለ ገብረሰዶም ቃለ መጠየቅን ኮንስታንቲን ዲሳይድ የሌታቲው የመጀመሪያውን ቃለ መጠየቅ አድርጎልኝ ወደ ገዳም ሄድኩኝ ስለ ግብረሰዶማያን አስከፊነት በጣም ብዙ ህዝብ ከ250 ሺህ ህዝብ በላይ ቶ እንዲነጋገርበት አድርጓል የሌታቲው ተልቆን ደግሞ ከፈተ ኢንጂነር ብርሃን በሙያዋ ለቤተክርስቲያን በነፃ አገልግሎት ገዳም ድረስ የሄደች የምትሰጥ ደከመኝ ሰለቸኝ የማትል ኢንጂነር ብርሃን ዶክተር ዮሐንስ ዶክተር ዮሐንስ ለረጅም አመታት ስካውን ያልተለየን ያበሻው ላይ የሚሆን አዲስ ጊዜ ላይ የሚሆን ስለ ግብረሰዶም እየተዋጋ ያለው ጋዜጠኛ ጥላሁን ወዳው ደምረቱ ይህንን ስራዬን በዓለም ላይ እንዲሰራጭ ያደረገና ብቸኛ ባለቤት ውል ያደረግነው አካሙስ ቲዩ እሺ የመጨረሻ የምንጠራው ከማህበራት ነው ትልቅ ስራ እየሰሩ ያሉ ሁልጊዜም ከጎናችን ያሉት ያው ከበርካታ ማህበራት ጋር ስራ ሰራለው ግን ስራቸው ፍሬ ያፈራ የተደሰትኩባቸው ደጆችሽ አይዘጉ አሁንም ደጆ አይዘጋም ደጆችሽ አይዘጉ በጣም በደንብ አመስግናቸው ትልቅ ስራ ሁልጊዜ በየትኛው ቦታ ላይ የሚሰሩ ናቸው ደጆች ሳይዘሩ ሰብሳቢው መጥቷል እነዚህ ሻማዎች አባታችን ይለብሱልናል ነገር ግን ብቸኛ ሰባት ጧፍ ሰባት ሻማ ከተለኮሰ በኋላ ብቸኛ
ሻማውን ሰባት ቁጥርን የሚያበራው ሰው የተለየ ነው። በህይወቱ አስተማሪ የሆነ ሰው ከአስር ሚሊዮን ብር በላይ ንብረቱ ጅጅጋ ላይ ተቃጥሎበት ለንብረቱ ሳይሆን ለኪዳነ ምሕረት ቤተክርስቲያን የሚያለቅስ አንድ ዳቦ ብቻ ስጠኝ ብሎ እግዚአብሔርን ለምኖ እግዚአብሔር ሀብታም ሲያደርገው እኔ በይሁን አብርሃምን በእውኑ ያየንበት አገልጋዮች ሲሄዱ አባታችን ሲሄዱ ማረፊያ ለሁሉ ማረፊያ አድርጎ የመጀመሪያ ባልና ሚስቶቹ እግር ያጥባሉ። ከዛ እህል አይቀርብላቸውም። ጸሎት ቤት ነጠላ ከታደላችሁ በኋላ ጸሎት ተደርጎ ነው እህል የሚበላው። አሁንም 10 ሚሊዮን ብር በላይ ንብረት ወድሞበት ቤተደይ ምን ይሰራሉ? ለምኝ ቢሆን አሰራሉ ነው ያተከሳተ ለኔ ነው ማደርገው ያሚ የባለቤቱ ትህትና የሚገርም ነው። ቤቱን እንዳይቃጠል ያደረጉት ማን እንደሆነ ታውቃላችሁ? ያዲል ይወታደሮች። ሌላው ሲቃጠል ያቤ ከቤ ቤት አይቃጠልም በልተንበታል ብሎ እመብርሃና ተረፈችለት። በክራና ከሮያን አቤ ከቤ አቤ እንወዳለን። የጅጅጋ ሞገስ ያ ሁሉ ንብረት ወድሞ የሚገርማችሁ እያመመው ይህን ጉባኤ ላለመቅረት ነው የመጣው። እዚህ መሀል የምትሆነ አቤ ስንቶቻችንን በንብረታችን ለቤተክርስቲያን የምናገለግለው እንኳን 10 ሚሊዮን ብር ጠፍቶብን አይደለም ስልክ ስንጥል እንማረራለን። ይሄ ሁሉ ነገር የሆነ ግን አሁንም ለቤተክርስቲያን ሁልጊዜ ጥምቀተ ባህሩን የሚሰራው እሱ የትኛውን ቦታ ላይ ጅጅጋ ሲባል አቤ ከቤ አለ። አሁንም በድጋሚ አመስግኑ። እሺ ክቡር አባታችን ይለቁስልናል። ተለመደ ነው የሰው ሰራሽ ነውና መብራት በተራ ውሃ በተራ ነው። አጥያታችን ስለበዛ ነገ አየር መተንፈስ በተራ እንዳይሆን ሰጋል። አዎ ምክንያቱም የበደላችን ውጤት ነው ይሄን ሁሉ የሚያደርገን። ዛሬ ፈልገን ባትወለድንበት በር ፈልገን የምንገዳደለው አጥያ ስለበዛ። በእርግጠኝነት መነግራችሁ በዚህን 10 አመት ውስጥ ነው ግብረደስ ሰዶም ከ30,000 100 ሺህ የገባ። በአስር ዓመት ውስጥ በተለይ ኦባማ ከመጣ በኋላ እንግዲህ ጥናታዊ ጽሑፉን እግዚአብሔር ቢፈቅድ በ21 አቀርበዋል። ባለስልጣናት ሁሉ የተጨማለቁበት ይሆን። ይሄ ደግሞ የሚያመጣው እርስ በርስ ቋንቋ መደባለቅና እኔ ባለፈው ማነስ ጠይቀኝ አትፈራም እንዴ አለኝ። መኪና ውስጥ ባስ ውስጥ አየኝና እንዴ አንተ በዩቲዩብ ላይ አየንን አለ። አትፈራም እንዴ ከኛ ጋር ነው የምትሄደው አለኝ። እኔን እኮ የሚጠብቀኝ እግዚአብሔር ነው አልኩኝ። እኔ የሚጠብቀኝ እግዚአብሔር ነው። እግዚአብሔር ደግሞ አይተኛም አያንቀላፋም አይደል? ታዲያ ጀነራሉ በጠባቂ አልሞተም እንዴ? እግዚአብሔር ካልጠበቀ ጠባቂ በከንቱ ይተጋል። እኛን የሚጠብቀን አምላክ አይተኛም አያንቀላፋም። አሁን አልሞትም። ዶክተር ነሽ ሕክምና ላይ ነበረች መሰለኝ ከፊትከን መጣች። አቤ ክቡር አባታ አባታችን ሰባት ቁጥሯን ይባርኩልናል። አቤ የመጀመሪያውን ሰባት ቁጥር ለኩስልን እዚህ ጋር እናንተ በጭብጨባ ትቀበሉታላችሁ። አባታችን አባታችን እንግዲህ አባታችን ካናዳና ከኢየሩሳሌም ይልቅ ጅጅጋ ላይ መጣል ይሻለኛል ብለው ነው። ጅጅጋ ላይ ቀብሪ ዳር ጎዴ በጋቦ የትኛውን ቦታ ላይ አብረን እየዞር ያለ ነው። ማረፊያችን ደግሞ ስንሄድ አቤ ነው ከነ ባለቤቱ። ባለቤቱም እንዲሁ አይነት ትህትና ያላት ነው። እናመሰግናለን። አሁን የምርቃት ስነስርዓቱ ይጀምራል። እናንተ እንዲሁ እንደቆማችሁ ከይቅርታ ጋር ትላንትን መርሳት የለብንም። ትላንት ከሌለ ዛሬ የለም። አባት ሳይኖር ልጅ አይኖርም። ትላንትን እናስብ። ኢትዮጵያ ትላንትን ረሳች፣ ህዝቡ ትላንትን ረሳ። ትናንትን አንርሳ። ተጀምሯል። ቤተ ክርስቲያንን ገዳማትን አድባራትን
ተጣልና ትውልድ ተመለስ። ገዳማዊኑ መልእክት ይዘው መጥተዋል። እማ ሆይ የዋልድባ ገዳም ስቋርም ይያሉ አሁንም ሰዓሊ ናቸው። ገዳማትና ቤተክርስቲያናትን ስለየሳሉ የሚረዱ ናቸው። አመስግኑት ይህን እግዚአብሔር በደም ደያ ገዳም ሰዓሊ